ሰላም ጠናስጥልን እጅግ የተከበራችሁና የተወደዳችሁ የባል አገሩ ዜና አድማጮች ተከታታዮች ተመልካቾች ታዳሚዎች እንዲሁም በመላው ዓለም ያላችሁ ኢትዮጵያን እህትና ወንድሞች በሙሉ ሰላም ለእናንተ ይሁን ለፋኖ ድል ለእስራኤል መልካሙን ሁሉ መኝላችኋለሁ በዛሬ ሁለት ሰፋ ያለ ስለ እስራኤልና ፍልስጤሞች የጦርነት ሂደት ላይ ሰፋ ያለ መረጃ ወደ እናንተ ይ እቀርባለሁ እስከ ዝግጅት የፍጻሜ ድረስ አብራችሁን ቆዩ ይህን ቪዲዮ ላይክ በማድረግ ድለፋ ነው ድለ እስራኤል እያላችሁ በመጽሐፍ ኮመንት እንድትሰጡ በአክብሮት ጠይቃለሁ የተከበራችሁና የተወደዳችሁ የቻናል የተከታታዮች ጋዛ ወደ ፍርስራሽነት እየተቀየረች ነው የተከበራችሁና የተወደዳችሁ የቻናል የተከታታዮች በሰሜን እስራኤል ከሂዝቦላ ጋር ጦርነት ተጀምረዋል ሰዎች ተጎድተዋል ይህን በተመለከተና ሌሎቹን በተመለከተም ሰፋ ያለ ሁኔታ ወደ እናንተ አቀርባለሁ እንግዲህ የተከበራችሁና የተወደዳችሁ የቻናሌ ተከታታዮች የሶስተኛው አለም ጦርነት ተቃርቧል የሚሉ ዜጎች ቁጥር እያየለ ነው እስራኤል ዜጎቿ በስፋት ምግብ እንዲገዙ አስጠንቅቃለች ትእዛዝ ማስተላልፋለች ሂዝቦላና እስራኤል በሰሜን በኩል በትናንትና ሁለት ማለትም ዛሬ ማታ እንግዲህ በአሜሪካ የአሜሪካን አቆጣጠር ማታ ላይ ማለት ነው ሲታኮሱ ነበር እስራኤል ከሂዝቦላ የተቃጣባትን ጦርነት በበቂ ሁኔታ መከታለች ነው የተባለው ዜጎች አካባቢውን ለቀው እንደሄዱ ተነግረዋል የቦምብ ሸልተሮች ወይም ደግሞ የአረጋ ጊዜ የቦምብ መከላከያ ጣቢያዎች በሙሉ ክፍት እንዲሆኑ ትእዛዝ ተላልፏል ሂዝቦላና እስራኤል ወደ ጦርነት እንዳይገቡ በጣም ሲፈራ ነበር ሁለቱም በሁለቱም በኩል ያለው ኃይል እጅግ በጣም ከፍተኛ በመሆኑ ውድመቱ ለሊባኖስ የከፋ ይሆናል ተብሏል ከዚህ በፊት 206 ላይ እስራኤል ና ሂዝቦላ ለበርካታ ሳምንታት ተዋግተው የሊባኖስ ምድር ወደ ድንጋይ ዘመን ስልጣኔ ተቀይራ ነበር የተከበራችሁና የተወደዳችሁ የቻናል የተከታታዮች ይህን በተመለከተም ሰፋ ያለ ዜና አደርሳለሁ የአሜሪካ የጦር መርከቦች በምስራቅ የሜዲትራንያን ባህር አቅራቢያ አድፍጠው እየጠበቁ ነው ለመሆኑ ምን ሊያደርጉ ይችላሉ የሚለውንም ዝርዝር ወደ እናንተ አደርሳለሁ አሜሪካ ሂዝቦላን አስጠንቅቃለች ኢራንንም እንደዚሁ ጦርነቱን ከተቀላቀሉ ብላለች አለው ብላለች ሺህ የሚደርሱ የእስራኤል ወታደሮች በተለያዩ አካባቢዎች እንዲሰማሩ ተደርጓል 300 ሺህ የእስራኤል ወታደር ለመጀመሪያ ጊዜ በታሪክ ወደ ጦርነት ሲተም ይሄ ለመጀመሪያ ጊዜ ነው ከአረብ እስራኤሎች ጦርነት በኋላ ተብሏለኝ ጠቅላይ ሚኒስትር ቤንያምን ናታንያሁና ፕሬዚዳንት ጆ ባይደን በድጋሜ በስልክ አወርተዋል የተከበራችሁና የተወደዳችሁ የቻና ላይ ተከታታዮች ለመሆኑ ሁለቱ መሪዎች ምን አሉ የሚለውንም ወደ እናንተ አደርሳለሁ ሐማስ ያገታቸውን እስረኞችን እገድላለሁ በማለቱ አሜሪካ ሌሎችም አገራት አስጠንቅቀዋል የጋዛ ድንበር ሙሉ በሙሉ ተዘግተዋል ዛሬ ጋዛ ከአየር ከምድር ከባህር እየተቀጠቀጠች ነው ያለችው ደቢውልባኖስ እስራኤል እንግዲህ እንዳልኳችሁ በጣም ከፍተኛ ውጥረት የነገሰበት ነው በእስራኤል በኩል የሟቾቹ ቁጥር 980 ደርሷል። እስካሁን በተደረገው ቆጠራ ከ2600 በላይ እስራኤላውያን ዜጎች መቁሰላቸው ተረጋግጠዋል በከባድና በቀላል ሁኔታ ነው የቆሰሉት የተባሉት እንግዲህ የተከበራችሁ ና የቻና ላይ ተከታታዮች ከ200 በላይ ታጋቾችም ጋዛ ናቸው ይህንም በተመለከተ ሰፋ አለ መረጃ ወደ እናንተ አደርሳለሁ እስራኤል የእስራኤል ጦር ሙሉ በሙሉ ከዚህ በፊት የተወሰዱ በፍልስጤም ታጣቂዎች ተወስዶ የነበሩ አካባቢዎችንም ሙሉ በሙሉ መቆጣጠሩ ተገልጿል 1980 የተመረጡ ኢላማዎች በአውሮፕላን እንዳልኩት ከላይ በሰማይ ከታች ደግሞ በምድርና በባህር መውደማቸው ተነግሯል ከ5000 በላይ ፍልስጤማውያን ተገድለዋል በብዙ የሚቆጠሩ ቆስለዋል ከ8000 በላይ የሚሆኑት ደግሞ ከሰማያ ሺህ በላይ የሚሆኑት ደግሞ ቀያቸውን ጥለው እንዲሰደዱ ተደርጓል ተብሏል የተከበራችሁና የተወደዳችሁ በመጀመሪያ የእስራኤሉ ጠቅላይ ሚኒስትር ቤንያምን ናታንያሁ ሐማስ የሚቆጣጠረው ጋዛ ወደ ፍርስራሽነት ይቀይራል ብለዋል የእስራኤሉ ጠቅላይ ሚኒስትር ዛሬ ሰፋ ያለ መረጃ ሰጥተዋል ማለት ነው ሰፋ ያለ ጋዜጣዊ መግለጫ ሰጥተዋል በዚህ ጋዜጣዊ መግለጫቸው ጠላት የቅርብም የውጭም ወዳጅም በሙሉ የሚያዩ ለታሪክ ለበጣም በርካታ አመታት ለወደፊት ሲታሰብ የሚኖር ስራ እንሰራለን ጠላቶቻችን የገቡበት ገብተን አሳደን እንቀጣቸዋለን ብለዋል እግረኛው ወደ ጋዛ እየተጠጋ ነው የተከበራችሁና የተወደዳችሁ የቻናል የተከታታዮች የሶስተኛው ዓለም ጦርነት ወይንም ደግሞ አርማ ጌዲዮን ይነሳል የሚለው ፍራቻ አለ እንዴት ሊሆን ይችላል የሚለውንም ጠቅለላ አድርጌ ወደ እናንተ አደርሳለሁ የዩናይትድ አረብ ኤምሬት የሱሪያ መንግስት በእስራኤልና በሐማስ በሚደረገው ጦርነት ላይ ጣልቃ እንዳይገባ ከእሱ ግዛትም አንዳችም ተኩስ ወደ እስራኤል እንዳይሰማ በደንብ አስጠንቅቃ መልእክት መላኳም ተነግሯል አረቦች እየተሸበሩ ነው እስራኤሎች በሚገባ ማለት ነው ጥቃቱን አክሽፈው ወደ ማጥቃት ደረጃ ላይ ተሸጋግረዋል አሁን በቀጥታ ወደ ዝርዝሩ ነው ማልፈው እንግዲህ የተከበራችሁና የተወደዳችሁ የቻናል ተከታታዮች ከዚህ በፊት እስራኤልና ሊባኖስ ወይም ደግሞ የሊባኖሱ በሂዝቦላ ሂዝቦላ ተብሎ የሚጠራውና በኢራን የሚደገፈው የሻይት ቡድን ከእስራኤል ጋር ለበርካታ ጊዜያት ተዋግቶ በጣም በብዙ የሚቆጠሩ ሰዎች መገደላቸው ይታወቃል በዛን ወቅት 130 በላይ እስራኤላውያን መሞታቸውም ይታወቃል ይሄ ጦርነት ዳግም በዚህ መልኩ እንዳያገረሽ በጣም ሲፈራ ነበረ ይሄ ስጋት እንግዲህ ወደ እውንነት ተቀይሯል ማለት ነው በአለፉት ሁለት ቀናት የሂዝቦላ ጦር ሰራዊት በእስራኤል ላይ በተለይ ደግሞ ሸባ ተብሎ በሚጠራው የእስራኤል የእርሻ ቦታ ከፍተኛ የሆነ ጥቃት ካደረሰ በኋላ እስራኤል አጸፋውን በሚገባ ሰጥታለች ማለት ነው የሂዝቦላ ተዋጊዎች ስድስት የሚሆኑ የሂዝቦላ ተዋጊዎች መገደላቸው ተነግሯል ከእስራኤላውያን በኩል ደግሞ ስድስት መቁሰላቸው ተነግሯል እንግዲህ ጦርነት በጣም የከፋ የሚያደርገው በሰሜን እስራኤል በኩል የተቀሰቀሰው ጦርነት ከተባባሰና ወደ ኦልአውት ዋር ወይም ደግሞ ሁሉን አቀፍ ደረጃ ጦርነት ከተገባ ሊባኖስን አየር ማረፊያዋን የውሃ ማመንጫዋን የነዳጅ ማከማቻዋን የመሳሪያ መካዝኖች ትላልቅ ቤቶች የመንግስት ጽፈት ቤቶች ፓርላማውን እስራኤል ሀላፊ አርጋ የምትወስደው የሊባኖስን መንግስት ነው እና በሙሉ ወደ ፍርስራሽነት እቀይራለሁ ብላለች በዛ አካባቢ የተነሳው ጦርነት ከቀጠለ በአጠቃላይ እስራኤል በሙሉ አቅሟ ማለት ነው ወደ ፍርስራሽነት ትቀይሯለች ማለት ነው ከዚህም በተጨማሪ የተከበራችሁና የተወደዳችሁ የቻናሌ ተከታታዮች የአሜሪካ ስትራይኪንግ ግሩፕ የሚባሉት አርማዳ ሌላ ስትራይኪንግ ግሩፕ የሚባሉት በጣም ዘመናዊ የጦር መሳሪያዎችን የጫኑና ዘመናዊ የአሜሪካ ጀቶችን እነ ኤፍ16ኤፍ16 35 የተባሉ መርከቦ የጦር አውሮፕላኖችን የጫኑ ናቸው ሌሎቹም ደግሞ የተለያየ ሚና ያላቸው እንደ አርሊ በርክ የተባለ ኦፌንሲቭ ካፓብሊቲ ያላቸው የጠላትን ማናቸውንም መረጃ አፈንፍነው በማወቅና ታርጌቶችን ለይተው ከሳተላይት በማውጣት የተመረጡ አካባቢዎችን ወደ ፍርስራሽነት መቀየር የሚችሉ የጦር ጀቶች ናቸው ለመሆኑ አሜሪካ ለምንድን ነው ይሄንን ወደዚህ ያቀረበችው ብለን በምንጠይቅበት ሰዓት በኢራን የሚደገፈው ቦላ ና ወይም የሶሪያ መንግስት አሊያም ደግሞ ኢራን ራሷ በቀጥታ በዚህ ጦርነት ላይ ትሳተፋለች ወይም ደግሞ ሩሲያም ቢሆን ድጋፍ ልሰጥ ትችላለች ለሀማስ መሳሪያ ሊያቀብሉ ይችላሉ የሚል ስጋት በመኖሩ እና ደግሞ እስራኤልን ከቅርብ ርቀት ሆና ለመደገፍ አስባ ነው እንግዲህ አሜሪካ እነዚህን አለም አርድ የሆኑ በኒኩሌር ፓወርድ የሚንቀሳቀሱ ናቸው አብዛኞቹ እና ደግሞ ብዙ የጦር መርከቦችን ማነው ነው ጦር አውሮፕላኖችን ተሸክመው የሚሄዱ ግዙፍ መሳሪያ የጫኑ ምድርን ማርበድበድ የሚችሉ ምድርን ማራድ የሚችሉ እጅግ በጣም ዘመናዊ የጦር መሳሪያዎች ናቸው እነዚህ እንግዲህ በሜዲትራኒያን ባህር በምስራቁ በኩል አድፍጠው እየጠበቁ ናቸው በእስራኤል ላይ ማናቸውም ጥቃት የሚፈጸም ከሆነ ከየትኛውም ወገን የአሜሪካ መንግስት በቀጥታ ማለት ነው እርምጃውን ይጀምራል ተብሎ ይጠበቃል በተለይ ደግሞ ሊባኖስ ውስጥ የሚገኘው አሸባሪው ሂዝቦላ በዚህ ጦርነት ላይ የሚሳተፍ ከሆነ የእስራኤል መንግስት ከሚያደርገው ኦፌንሲቭ ወይም ደግሞ የማጥቃት ዘመቻ በተጨማሪ የአሜሪካ መንግስት ድጋፍ የሚሰጥ ይሆናል ማለት ነው የአሜሪካ ጦር አውሮፕላኖች በጣም ብዙ ሺ የሚቆጠሩ ተተኳሾችን በመጫን ወደ እስራኤል እንዲበሩ ተደርገዋለኝ በአሁኑ ሰዓት የአሜሪካ መንግስት ከእስራኤል ጎን ሙሉ በሙሉ መቆሙን አረጋግጠዋል በርካታ የዓለም ሀገራት ከእስራኤል ጎን መቆማቸውን አስታውቀዋል በተለይ ደግሞ ፍልስጤማውያን እንስሳቶች ከትናንትና በፊት በቅዳሜ ማለት ነው በእስራኤል ድንበር ጥሰው በመግባት በተለይ በጋዛ በኩል በደቡብ እስራኤል ያገኙትን ህፃናትን አሮጌቶችን ሽማግሌዎችን ያገኙትን በሙሉ ነብሰ ጥሩ ሴቶችን ነብስ ያለውን የሚንቀሳቀስን እስራኤላዊ ሁሉ በመግደል እንደውም ባለመለየት በርካታ የውጭ ዜጎችን ሁሉ አግቶ በመውሰድና በመግደል የፈጸሙት አስነዋሪ ድርጊት አለምን አበሳጭተዋል በተባበሩት መንግስታት የጸጥታው ምክር ቤት ትናንት የዝግ ስብሰባ ተደርጎ ነበር በዚህ ስብሰባ ላይ ሩሲያ በመቃወሟና ቻይናም ድጋፍ ባለመስጠቷ ድምፅን በድምፅ የመሻር መብት ያላቸው ናቸው እነዚህ ሀገራት ሐማስን የማውገዝ በጅምላ የማውገዝ ወይም እንደ ምክር ቤት አቋም የመያዝ ሁኔታ አልነበረም ነገር ግን በርካቶች በጣም በጣም በርካታ ሀገራት ከነዚህ ሁለት ሀገራት በስተቀር ሁሉም ሐማስን ማውገዛቸው ተሰምቷል እንዳልኩት የተከበራችሁና የተከበራችሁና የተወደዳችሁ የቻናል ተከታታዮች ሶስት መቶ ሺህ የእስራኤል ወታደሮች በአሁኑ ሰዓት ማለት ነው ወደ ጦር ሜዳ ግንባር ተሰማርተዋለኝ እስራኤል በአብዛኛው ጥቂት ወታደሮችንና በጣም በብዙ ሚሊዮን የሚቆጠር ተጠባባቂ ወታደር ያላት ሀገር እንደመሆኗ መጠን እንደዚህ ጦርነት በሚ ከሰትበት ጊዜ ተጠባባቂ ወታደሮቿን በፍጥነት ተጠራለች ሰልጥ ነው የተቀመጡ በጣም ምርጥ የተባሉ ወታደሮች ናቸው እነዚህም ደግሞ ከአየር ከምድር ከባህርና ከተለያዩ አቅጣጫዎች የኢንቴሊጀንስ ማሰባሰብን ስራ ጀምሮ የጠላትን ሀይል ተንትነው በማወቅ የሚያበራዩና የጠላትን ኃይል መቶ በመቶ ማድቀቅ የሚችሉ ናቸው እነዚህ ወታደሮች በአሁኑ ሰዓት ወደ ጋዛ እና ሊባኖስ እንዲሁም በሶሪያ ደንበር አካባቢ እንዲከማቹ የቀሩት ደግሞ መሀል አካባቢውን እንዲጠብቁ ተደርጓል የፖሊስ ኃይሉ በአጠቃላይ የእስራኤል የጸጥታ መስሪያ ቤቶች በአጠቃላይ በተጠንቀቅ እንዲቆሙ ታዘዋል ጠቅላይ ሚኒስትር ቤንያምን ናታንያሁ እና ፕሬዚዳንት ጆ ባይደን በድጋሜ ዛሬ በስልክ መነጋገራቸው ተሰምቷል ጠቅላይ ሚኒስትር ቤንያምን ናታንያሁ ለተ ተቀናቃኝ ፓርቲ አባላትም የጣምራ መንግስት መስረታውን ጥያቄ መቶ በመቶ ተቀብለዋል ከዚህ በፊት ምናሄን በጌን የተባለው ጠቅላይ ሚኒስትር ጠላት እስራኤልን ባጠቃበት ወቅት እንደዚህ አይነት ሁሉንም የግራም የቀኝም ሳይል ሁሉንም አቀፍ መንግስት አቋቁመው ነበር በአሁኑ ሰዓት በእስራኤል በኩል የነበረው የፖለቲካ ልዩነት መቶ በመቶ በሙሉ ተቀርፎ ማለት ነው የጣምራ መንግስት ለማመቻቸት ወይም ደግሞ ለማደራጀት እየሰሩ ናቸው የሚገኙት ጆ ባይደን ና ጠቅላይ ሚኒስትር ቤናም እና በስልክ ያወሩት እስራኤል ሌላ አማራጭ እንደሌላትና ጋዛን በኃይል በምድር ከዚህ በፊት ባየር ነው እንግዲህ ሲደበድቡ የቆዩት ጦርነቱ ገና አልተጀመረም እስካሁኑ ሳ ድረስ ከ መቶ በላይ ፍልስጤማን ተገለዋል መቶ ደግሞ የሐማስ እና የኢስላሚክ ጃሃት ወታደር ተዋጊዎች እስራኤል ውስጥ ገብተው የነበሩ ተገለው አስከሬ ናቸው እስራኤል ውስጥ መኖሩን የእስራኤል መከላከያ ሚኒስትር ቃል አቀባይ ከደቂቃዎች በፊት አስታውቋለኝ እንግዲህ በእስራኤልና በፍልስጤን መካከል የሚደረገው ጦርነት ወደ ሶስተኛው ዓለም ጦርነት ሊያመራ ይችላል የሚል ስጋትም አጭሯልኝ ይሄ ደግሞ ሊሆን የሚችለው በተለይ ሂዝቦላና እና ሶሪያ ጦርነቱን የሚቀላቀሉ ከሆነ አሊያም ደግሞ ኢራን በዚህ ጦርነት ላይ በቀጥታ ካለች ጦርነቱ በቀጥታ ከአሜሪካ ጋር እና ከኔቶ ጋር ነው የሚሆነው ኔቶም ጉዳዩም በድብቅ እየመከረበት እንደሆን ተሰምቷል የተከበራችሁና የተወደዳችሁ ይህ የተከታታዮች ድረስ እስካሁኗ ደቂቃ ድረስ የእስራኤል መከላከያ ሰራዊት 18 ስምንት የተመረጡ በጣም ግዙፍና ሰማይ ጠቀስ ህንፃዎችን አሸባሪው ድርጅት ሐማስ ከላይ ሆኖ የሚያስወነጭፍባቸውን የሮኬት ማምረቻዎችን የሮኬት ማስወንጨፊያዎችን የጥይት መካዝኖችን ዋሻዎችንና የተመረጡ ማለት ነው ኢላማዎችን በሙሉ የእስራኤል አየር ኃይል ጦርነቱ ሳይጀመር ገና በግራውንድ ኢንቬዥኑ ወይም ኢንከርዥኑ ሳይከሰት በፊት ማለት ነው በጣም የተመረጡ ሐማስን እና እስላሚክ ጃሃድ የተባሉትን ሁለቱን የሽብር ድርጅቶች አቅም የሚያንከታክትና ጦርነቱን የበላይነት እስራኤል እንድትወስድ የሚያደርጋትን ያየለ ሀይል ዘመቻዋን አጠናክራ እስራኤል ቀጥላበታለች እንግዲህ በመግቢያው ላይ እንደተመለከታችሁት ጋዛ ጭስ የማይታይበት ቦታ የለም በአጠቃላይ የእስራኤል መከላከያ ሰራዊት በአሁኑ ሰዓት ማለት ነው ሙሉ በሙሉ አካባቢውን ከዚህ በፊት የጋዛ ሸማቂዎች ተቆጣጣሮት የነበሩትን ቦታ መልሶ በመቆጣጠርና በውስጥ የተገኙትን አሸባሪዎችን እያሳደደ በመግኘት በመግደል በመያዝ እንዲሁም በጣም በብዙ መቶች የሚቆጠሩ አሸባሪዎች እስከነነብሳቸው የተያዙ መሆናቸውንም የእስራኤል የጦር ሰራዊቱ ቃል አቀባይ ዛሬ አስታውቋለኝ የተከበራችሁና የተወደዳችሁ የቻናሌ ተከታታዮች የጋዛ ድንበር ሙሉ በሙሉ እንዲዘጋ ተወስኗል ከዚህ በፊት እስራኤል ለጋዛ ብርና ምግብ እንዲሁም ደግሞ ነዳጅ የኤሌክትሪክ ፍጆታን ሁሉ የምታቀርብላት እሷ ነበረች እስራኤል በአሁኑ ሰዓት በላይ በሰማይ በታች በምድር በባህርና በየትኛውም ቦታ የማንም መንግስታት ጣልቃ ገብተው ለጋዛ እርዳታ እንዳይሰጡ ማዕቀብ ሙሉ በሙሉ ጥላ ምግብና ማናቸውንም እኛ ሞተን እነሱ አይበሉም የሚለው የእስራኤል የመከላከያ ሚኒስትር ማዕቀብ በሙሉ ማለት ነው ተግብረዋልኝ ጋዛ አንዳችም ነገር ወደ ውስጥ የሚገባባት የለም አካባቢው በሙሉ የፈለጉት ይህን ነው የነበረ ህጻናትን ሲያርዱ ሽማግሌዎችን አግተው ሲወስዱ ያ ውስጥ ያላስገቡት እስራኤል በዚህ ደረጃ ትቆጣለች። አለምን በዚህ ደረጃ እንደዚህ ይቆጣል ብለው አላሰቡም ነበር ነገር ግን ለነዚህ ጨካኞች የጃቸውን እየተቀበሉ አሉት የጃቸውን ናቸው አሉት እስራኤል በተነሳባት ሁሉ ላይ ትፈርዳለች በአንች ላይ የተሰራ መሳሪያ ሁሉ አይሳካለትም እንደሚለው ሁሉ በእስራኤል ላይ የተተኮሰ መሳሪያ ሁሉ እስካሁን እንግዲህ 8 ወይም ዘጠኝ ሺህ ሚሳይሎች ወደ እስራኤል ተተኩሰዋል ያደረሱት ጉዳት ግን ከዚህ ግባ የሚባል አይደለም ከቀዳሜ ጠዋቱ ወረራና ግድያ በቀር እስራኤል ባየር የሚመጡ ማናቸውንም ነገሮች መታ ይመጣል አቅም ያላት እና ወታደሯም በአለም አንቱ የተባለ በኢንተለጀንስ ደረጃም ከዚህ ውድቀት ውጭ በአለም ላይ ታሪክን ከሰሩ እጅግ ከሚፈሩ ሀገራት መካከል ቀዳሚዋ ናት እንግዲህ እንዳልኩት ደቡብ ሊባኖስ እስራኤል ውስጥ እየተደረጋለው በእስራኤልና በደቡብ ሊባኖስ በሂዝቦላ መካከል እየተደረጋለው ጦርነት ተጋግሎ ከቀጠለ እስራኤል ያንንም አካባቢ በምድር የመቆጣጠር እና ወታደሮቿን አስርጋ በማግባት የመፋለም ውሳኔ አሳልፋ ነው በአሁኑ ሰዓት ይሄ ጦርነት እንግዲህ ውስጥ የገባቸው ማለት ነው በተለይ በተለይ ግን እንዳልኩት ሌሎች አጋር ሀገሮች የአረባ አጋር ሀገሮች በዚህ ጦርነት እገባለሁ ካሉ ጦርነቱ እየተባባሰ ነው የሚሄደው አለም በጧፍ ላይ ነው የምትገኘው በተለይ አሁን አለም በዚህ ቋፍ ላይ የምትገኝበት ምክንያት ሰሜን ኮሪያ ከደቡብ ኮሪያ ና ከጃፓን ጋር ጠበኛ ናት ደቡብ ኮሪያ ከማነው ሊባ ኢራን ከእስራኤል ጋር ከአሜሪካ ጋር ጠበኛ ነች እንደገና ደግሞ የተከብራችሁ ነ የተወደዳችሁ የቻናሌ ተከታታዮች በዩክሬን ምክንያት ኔቶ በአጠቃላይ የአውሮፓ ሀገራት እንግሊዝና ፈረንሳይን ጨምሮ ከአሜሪካ ጋር ሩሲያ ፍጥጫ ውስጥ ነች የምትገኘው አንድ በጣም ጥቃቅን ሁኔታ ነው የሁለተኛው አለም ጦርነትና አንደኛው አለም ጦርነት የተቀሰቀሰበትን ሁኔታ ላጠና ሰው ይሄ በጣም አሳሳቢና አስጨናቂ ወቅት ነው ነገር ግን እስራኤል ያሰበችውን ከማድረግ ወደኋላ የሚያግዳት አንዳችም ነገር የለም በፍልስጤን በኩል በአሁኑ ሰዓት ማለት ነው ነብሱ ውጪ ነብስ ግቢ ነው የሆኑ ያሉት እስራኤል ያለ የሌለ ሀይሏን ተጠቅማ የጠላትን ሀይል ለማንበርከክ ማንንም አትፈራም እስራኤል በነገራችን ላይ አምስት ማስር ሀገር ሆኖ ቢመጣ ጦርነቱን በበላይነት እንደምታሸንፍ በእርግጠኝነት በኮንፊደንስ ነው የእስራኤል መሪዎች እየተናገሩ ያሉት እስራኤል በጣም በግራ ክንፍና በቀኝ ክንፍ ፖለቲካ ስትናጥ የከረመች ሀገር ናት ነገር ግን ጠላት በሚመጣበት ሰዓት የውጭ ጠላት በውስጥ አንድነት እንደሚመከት የገባቸው እስራኤሎች በአሁኑ ሰዓት ሁሉንም አቀፍ ውይይትና ድርድር ድጋፍ እየተደራረጉ ናቸው የቀኝ ክንፍ የግራ ክንፍ የሚባል የለን በእስራኤል ውስጥና በአጠቃላይ የሊባኖስ ሸማቂ ቡድን ሂዝቦላ በኢራን የሚመራው ይህንን ጦርነት ከተቀላቀለ እንግዲህ ፈጻሚ ይሆናል ማለት ነው ሌላ ተጨማሪ መረጃ ይሸጣን ነው ማለት ያቆይታል